تلانت قدامي بفرنجوچ اقطاتر هدار 11 نبر يا ارمستي سلت يميل سيامي مالو الاتو ك 100 متات بفيت يتكسته تعلق هونتن يستاوسنال ك 1914 اسك 1918 يتكهيدو اندنياو يا عالم تورنت انديقوم سمممنت لا يتدرسبت كان نبر هدار 11 1918 كجرمن غار سيفالمو ينبرو طمر هايلوچ تورنتون لماسقوم بكوبنهاغن تقتقدن سرغلا وسط هونو كرفادو 5 ساعات كروب سمممنت تونه فرموت يا ارمستي سلت يتبالا بتلي بانجليز فرنساي نا جرمن قنو بيامتو تاسبو يولال ك 105 متات بوحالا هدار 11 2023 بيونايتد كينغدم لندن جن يتليه هونت تكسته يا لندن غوداناوچ اسك 800 شي بميدرسو سلفنيوچ تطلقلقو hundreds of thousands of people took part in the march calling for a ceasefire in Gaza يا سلفو علاما اسرائيل بفلسطين نصوحان بتليم بهزانات الناس ላይ እየፈጸመች ያለችውን ዘግናኝ ጭፍጨፋ እንድታቆም የሚጠይቅ ነው በተጨማሪም ተፋላሚ ኃይሎች አፋጣኝ የተኩስ አቁም ስምምነት እንዲያደርጉ መልእክት ያስተላልፈ ሰልፍ ስለመሆኑ መገናኛ ብዙሃን ዘግበዋል ይህ የተቃውሞ ማዕበል ፍልስጤማውያን ያካሄዱት አይደለም ይልቁንስ የንጹሃን ጭፍጨፋ ያሳሰባቸው ሰብአዊነትን ያስቀደሙ የዩናይትድ ኪንግደም ነዋሪዎች ናቸው መገናኛ ብዙሃን የሰልፈኞች ቁጥር 800 ሺህ እንደሚሆን ቢገልጹም የለንደን ፖሊስ ግን ሰልፈኞቹ 300 ሺህ መሆናቸውን ይገልጻል ዚላይ ትኩረት የሚወስደው የሰልፈኞቹ ብዛት አይደለም የተነሱበት ዓላማ እንጂ በርካታ ሃያላን የሚባሉ ሀገራት በፍልስጤም ንጹሃን ላይ የተፈጸመ ያለውን የእስራኤል ጭፍጨፋነት ባላየ ማለፋቸው የዓለማችን ፍትሃዊነት ምን ላይ ነው እያሉ በርካቶች እንዲጠይቁ አድርጓቸዋል የዩናይትድ ኪንግደም ነዋሪዎች አካሄዱት የተቃውሞ ሰልፍም ይህንኑ የፍትሃዊነትና ሰብአዊነት መርህን ያነገበ ስለመሆኑ በስፋት እየተገለጸ ነው እስራኤል በሐማስ ድንገተኛ ወረራ ከተፈጸመባት ወዲህ ጋዛ በጭፍን እየደበደበች ነው በዚህም የንጹሃን መኖሪያ መንደሮች ተደረማምሰው ሆስፒታሎችና የውሃ ተቋማት እንዳልነበሩ ሆነው ወድመዋል በአስር ሺዎች የሚቆጠሩ ህፃናትና እናቶች የሚበዙባቸው ንጹሃን በጭፍጨፋው እስከወዲያኛው አሸልበዋል ሐማስ በእስራኤል ላይ የከፈተውን ድንገተኛ ወረራ ለማውገዝ ሽርፍራፊ ሰከንዶች ያልወሰደባቸው አካላት ይህንን የእስራኤል በንጹሃን ላይ ያነጣጠረ ጭፍጨፋ አለመቃወማቸው ትዝብት ላይ ጥሏቸዋል የእንግሊዟን ለንደን ጎዳናዎች ያጥለቀለ ቁት ሰልፈኞችም መሰረታዊ ጥያቄያቸው ይኸው ነው በርግጥ እስራኤል የጥቃት ኢላማዋን ወደ ፍልስጤማውያን ንጹሃን ላይ ማዞሯ ፍጹም ተቀባይነት የሌለው ተግባር ቢሆንም ተጽኖ የመፍጠራቅም አላቸው የሚባሉ ሀገራት ድርጊቱን አለማውገዛቸው ደግሞ አስከፊ ጭካኔ መሆኑን ነው ሰልፈኞቹ የገለጹት የዩናይትድ ኪንግደም መንግስት እስራኤል የምትፈጽመውን ጭፍጨፋ ተገቢ ነው ከሚሉ ወገኖች መሰለፉ ደግሞ ሰልፈኞቹን ይበልጥ ያስቆጣ ድርጊት ተብሏል የዩናይትድ ኪንግደም የጠቅላይ ሚኒስትር የሆኑት ሪሺ ሱናክ ሰልፉን ነውጥ ብለው ነበር የገለጹት እናም ነውጡ ፍጹም ተቀባይነት የሌለው ነው ካሉ በኋላ ቀኛ ክራሪዎችና የሐማስ ተቆርቋሪዎች በማለት ሰልፈኞቹን ወቅሰዋል ዘልፈዋል ሆኖም ግን ሰልፈኞቹ ነጻ የፍልስጤም ሀገር እንዲሁም ተኩስ አቁም አሁኑኑ የሚሉ መልእክቶችን ነበር ያስደመጡት የሰልፉ ርዝመት 2.5 ማይል ማለትም 4.1 ኪሎ ሜትር እንደሚሆን መገናኛ ብዙሃን አስተውቀዋል አንድ ሰልፈኛ ለቢቢሲ ሲናገር እኛ የምንሻው የተኩስ አቁም ስምምነት ነት ባፋጣኝ እንዲደረግ ነው ህፃናት እስራኤል በሚትፈጽመው ጭፍጨፋ በህንጻ ፍርስራሽ እየሞቱ ነው ማንንም ግን ስለ ንጹሃን ህይወት ግድ ያለው አይመስልም ብሏል የዩኬ ጠቅላይ ሚኒስትር የተቃውሞ ሰልፉ በአርሚስት ስለት መካሄዱ ለእለቱ ክብር መንሳት ነው ሲሉ ማከሉ ይህ የጠቅላይ ሚኒስትሩ አስተያየት ለሰብአዊነት ክብር ሰጥተው የወጡ ሰልፈኞችን አበሳጭቷል ክብር መንሳት ማለት በጅምላ ለሚጨፈጨፉ ህፃናት ምንም አለማድረግ ነው ሲል አንድ ሰልፈኛ ብስጭቱን ገልጿል ሌላኛው ደግሞ የሰልፍ በአርሚስቲስ ለት መካሄዱ ትክክለኛው ቀን ነው ብሏል ምክንያቱም አርሚስቲስ የተኩስ ማቆም ስምምነት ነው ይህ ታሪክ በእስራኤልና ፍልስጤም በፍጥነት እንዲተገበር እንፈልጋለን ሲል ተናግሯል የዩኬ የሀገር ውስጥ ሚኒስትር ስዌላ ብረቨርማን ከሰልፉ በፊት በሰልፈኞች ላይ የሰጡት አስተያየት እጅግ ከፍተኛው ግዘት አስከትሎባቸዋል በሀገሪቱ የሚገኘው ሌበር ፓርቲ የሚኒስትሯን አስተያየት ከፋፋይ ሲል የገለጸው ሲሆን የለንደን ከንቲባ ሳዲክ ካን በበኩላቸው ሚኒስትሯ በፍቃዳቸው ስልጣን ሊለቁ ይገባል ብለዋል የስኮትላንድ ዋና ሚኒስትር ሐምዛ ይሱፍ ሚኒስትሯ ስልጣን ሊለቁ ይገባል ሲሉ የሳዲካንን ሐሳብ ደግፈዋል ሚኒስትሯ ለተቃውሞ የወጡትን በመቶ ሺዎች የሚቆጠሩ ሰልፈኞችን የጥላቻ ሰልፈኞች ሲሉ የገለጹበት መንገድ ለወቀሳ ዳርጓቸዋል የአርሚስቲ ስለት ህዳር 11 በዩናይትድ ኪንግደም ለፍልስጤም ንጹሃን አጋርነት የጠየቀ ታላቅ የተቃውሞ ማዕበል በማካሄድ ሌላ ታሪክ ተጽፏል